የቀደመ ስልጣኔ መታያ ድንቅ ስፍራ ሶፉመር ከባሌ ተራሮች የሚነሱ ወንዞች በዚህ ድንቅ ተፈጥሮ መካከል ለ15 ኪሎ ሜትሮች ያክል ተጉዘው ለስፍራው ድምቀትን ያላብሱታል። ይህንን ስፍራ በጠቅላይ ሚኒስትር አብይ አህመድ ከተመረው ልዑክ ጋር የጎበኙት የናይጄሪያ የቀድሞ ፕሬዝዳንትና የአፍሪካ ኅብረት የአፍሪካ ቀንድ ልዩ መልዕክተኛው ኦሊሴጉን ኦባሳንጆ የቀደመ ስልጣኔ ማሳያ የሆነውን ይህንን ስፍራ በመጎብኘታቸው የተለየ ስሜት እንደፈጠረባቸው ይናገራሉ። I've traveled widely in the world. In Asia, in Latin America, in Europe. በመላው ዓለም በእስያ በላቲን አሜሪካና በአውሮፓ ብዙ ስፍራዎች ተዘዋውሬ ተመልክቻለሁ። ዋሻዎችን፣ የድንጋይ ላይ ጽሑፎችንና ጥንታዊ ህዝቦችን ይኖሩባቸው የነበሩ ስፍራዎችንም አይቻለሁ። ነገር ግን እንደዚህ አይነት ነገር አይቻለውም። ስለ ድንጋይ ዘመን ስልጣኔ ማንበብ አለያም እንዴት እንደነበር በአእምሮ መሳል አይጠበቅም። እነርሱ እዚህ አሉና be visualizing it or reading the paper just bring people here. ኦባሳንጆ ይህንን ስፍራ ተጠብቆ በማቆየት የቱሪስት ምንጭ እንዲሆን ማድረግ ያስፈልጋል ይላሉ። ለዚህም ለቱሪዝም መዳረሻ ለማት መነሳሳት እንዲሆን የ10000 አሜሪካን ዶላር ድጋፍ እንደሚያደርጉም ቃል ገብተዋል። And I hope that this will be preserved. ይህ ስፍራ በአግባቡ ይጠበቃል የሚል ተስፋ አለኝ። ለመላው ዓለምም በሚገባ እንደሚተዋወቅና ወሳኝ ቱሪስት መዳረሻ እንደሚሆን አምናለሁ። እዚህ ባየሁት ነገር በጣም ተገርሚያለሁ። ስለዚህ በሄድኩበት ስፍራ ሁሉ አስተዋውቃለሁ። ከርሱ ባለፈም ስራውን ለማበረታታትና ማነሳሻ እንዲሆን እንደመጀመሪያ 10000 አሜሪካን ዶላር እሰጣለሁ። To start with $10,000 as a contribution to encourage and to inspire. በልጅነት ጊዜ ያቁት የነበረውን ሶፍመር ዋሻን ዳግም በማየታቸው የተለየ ስሜት እንደፈጠረባቸው የሚያነሱት የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ስፍራውን የበለጠ የማስተዋወቅ ስራው የሁላችንም ድርሻ ነው ይላሉ። እኛ ብዙ ሀብቶቻችን ካለመተዋወቃቸው የተነሳ ወይም ደግሞ የተወሰነ ጉድለቶች በመኖራቸው የተነሳ ለዓለም በሚገባ አላስተዋወቅናቸው። ስለዚህ ይሄንን ማድረግ ይገባናል። በከፍተኛ ደረጃ ማድረግ ይገባናልና አሁን አይ ቲንክ ኩብር ጠቅላይ ሚኒስትርም ሌሎቻችን እዚህ ያለንም በሙሉ በየስራ መስኮቻችን ይሄን ነገር እንዲተዋወቅም እንዲሻሻልም ለማድረግ ከፍተኛ ስራ መስራት አለብን በየአምናለሁ። ብዙ ሀብትና ጸጋ ያለን ኢትዮጵያውያን ሀብታችንን በትንሽ ጥረት ውጤት እንደሚያመጣ አምነን ከሰራን የሶፉ መርን ሀብትነት ከኢትዮጵያ ሻግረን ለዓለም የሚተርፍ ማድረግ እንችላለን ብለዋል ጠቅላይ ሚኒስትር አብይ አህመድ። ለሶፉ መርን በትወስድ በርግጠኝነት መነግርህ እስራኤል ኢየሩሳሌም ጎብኝቻለሁ። ቱርክ ሂስቶሪካል ቦታዎች ከሃይማኖት ጋር የሚያዙ ቦታዎች ጎብኝቻለሁ። አውሮፓ ውስጥ በጣም በርካታ ቦታዎች አይቻለሁ። እመነኝ ከተወለድኩ እስከ ዛሬ ድረስ ሶፉ መርን የመሰለ አስደማሚ አስደናቂ ቦታ አይቻለቅም። ኢትዮጵያውያን ይሄን እናምናለን፣ ይሄን እናቃለን፣ ይሄን ለማየት ጉጉት አለን። ጥያቄው እሱ ነው። ሶፉ መር የባሌ ሳይሆን የኦሮሚያ ብቻ ሳይሆን የኢትዮጵያ ልዩ ሀብት ነው። ጠቅላይ ሚኒስትሩ በቱሪዝም መስኩ የተጀመሩ ተግባራት ከወዲሁ ውጤት እየተገኘባቸው መሆኑን ጠቅሰው ጥረቶቹ ተጠናክሮ እንደሚቀጥሉ ማንስተዋል። እንጦጦን ከዚህ በፊት ማን ይፈልጋል? ዛሬስ ይተመልከት ስንዞ እንደሚያዩ ነገም ይቀጥላል። በጣም በርካታ ቦታ እየተሰራ ነው ያለው ይወጣል። ሰሞኑን ኮይሻ ነበር። ተአምር ነው እየሆነ ያለው። ወንጪ ነበርን ሚገርም ነገር ነው ይሆን ያለው። በፍጥነት ኮርጎራን ወንጭን ኮይሻን አስረክበን አዳዲስ ሳይቶች መጀመር አለብን። ያም ማድረግ ከቻል ዓለም ይሄንን እንኳን ትኬት ቆርጦና አልጋይዞ ክፍያም በተጠይቀው የትም ሊያገኘው አይችልም። ቱ ቢ ኦነስት የትም ሊያገኘው አይችልም። ነገር ግን ኢትዮጵያውያን መተው እንዲያዩ ጋብዛቸዋለሁ። ከሰሜን፣ ከምስራቅ፣ ከምዕራብ ከተለያየ ኢትዮጵያ ቀጠና መተው ይሄንን ድንቅ ምድር አይተው ማልማቱን፣ ማስተማሩን፣ ማንቃቱን፣ አንድ መሆኑን ማሳየት ይተበቀም። ይህንን ድንቅ ተፈጥሮ የቱሪዝም መዳረሻ እንዲሆን ግን የመንገድና ሌሎች መሰረተ ልማቶች አለመሟላታቸው ችግር ነው ያሉት ጠቅላይ ሚኒስትሩ ሀብታችንን ለማልማት እንራባረብ ሲሉም ጥሪያቸውን አቅርበዋል። የልዑክ ቡድኑ ከሶፉ መርዋሻ በተጨማሪም የባሌ ተራሮች ብሔራዊ ፓርክንም ጎብኝቷል።